በምድር ማዕከላዊ ክፍል ላይ ተንጣለለው የቀይ ባህር 11 በመቶ የሚሆኑትን የዓለም የንግድ መርከቦች በየአመቱ በጀርባው ላይ የሚያርመሰምስ እጅግ ጠቃሚ ስፍራ ነው። በዚህ ስትራቴጂያዊ ስፍራ ላይ የበላይነትን ለመያዝ የሚደረገው ፉክክርም ባለፉት 10 አመታት ከመቼውም ጊዜ በላይ ጎልቶ ታይቷል። ብዙ ጉልበተኛ ሀገራትም አካባቢውን ለመዘወርና ፈጣሪ አድራጊ ለመሆን ፍላጎት አሳይተዋል። እርስ በርስም ውዝግብ ውስጥ ገብቷል። ይህ ጂኦፖለቲካዊ ፍጥጫም የአፍሪካ ቀንድ ሀገራትን የጨዋታው አንድ አካል አድርጓል። ነገር ግን በቀጠናዊ በላይነትን ለመያዝ የሚደረገው ፍጥጫ የምስራቅ አፍሪካ በተለይም የአፍሪካ ቀንድ ሀገራትን ፍላጎት አንድነትና ጥቅም መሰረት ያላደረገ ነው። ለዚህ ማሳያው ደግሞ በቀጠናው ሀገራት መካከል ለተደረጉ ሰላም የማውረድ ተግባራትና የጋራ ልማት ፕሮጀክቶች እውቅና አለመስጠትና እንቅፋት መሆን ይገኙበታል። አዲሱ የአፍሪካ ቀንድ በሚል ርዕስ የሶማሊያው ሆርን ኦፍ አፍሪካ ቴሌቪዥን ከባለሙያዎች ጋር በቀጠናው ሀገራት የተደረጉ ስምምነቶች ጠቀሜታና መጻኢ ዕድል ላይ ምክክር አድርጓል። በውይይቱ ላይ የተጋበዙት የሶማሌ ክልል መንግስት ፖለቲካዊ አማካሪው ፕሮፌሰር መሐመድ ሐሰን አሊ በቅርቡ ኢትዮጵያ፣ ሶማሊያና ኤርትራ ያደረጉት የሶስትዮሽ ስምምነት ጠቀሜታ ምንድነው? ስምምነቱ ለሶስቱ ሀገራትና በጥቅሉ ለቀጠናው ፖለቲካዊና ምጣኔ ሀብታዊ መሻሻል የሚያበረክተው አስተዋጽኦ ምንድነው በሚል ለቀረበላቸው ጥያቄ ተከታዩን ማብራሪያ ሰጥቷል። This tripartite agreement, it is an embryo for the bigger vision of the Horn of Africa. It's just a starting point. ይህ የሶስትዮሽ ስምምነት ትልቁን የምስራቅ አፍሪካ ቀጠና ለመገንባት የተያዘው ራዕይ አስኳል ነው። ለትልቁ ጉዞም የመጀመሪያ ነጥብ ነው። ስምምነቱም ሶስቱ ሀገራት ለመጀመሪያ ጊዜ በፍላጎታቸው ያደረጉት ነው። ስምምነቱን በተመለከተም በአስመራ የፊርማ ስነ ስርዓት አድርገዋል። መሪዎቹ የፈረሙት የጋራ መግባቢያ ሰነድ በስነ ልቦና፣ በማህበራዊ እንዲሁም በስሜት ሳይቀር የሶስቱ ሀገራት ህዝቦች በቀጠናው ሰላም እንዲወርድ ፍላጎት እንዳላቸውና በሁሉም ዘርፍ የጋራ ትብብር ለማድረግ ቁርጠኝነታቸውን ያሳዩበት ነው። All the people of these three countries. ከዚህ በፊት በሶስቱ ሀገራት መካከለ የነበሩ ግጭቶችና አለመግባባቶች ከሀገራቱ ፍላጎት የመነጩ ሳይሆን በሌላ የውጭ ኃይል የተቀነባበረና በቀጠናው ሰላም እንዳይወርድ የተሰራ ሴራ ነው ሲሉም ፕሮፌሰር መሐመድ ሐሰን አሊ ገልጻሉ። Disagreement is not merging, it's not based on the political. የሶስትዮሽ ስምምነቱ የሶስቱን ሀገራት የፖለቲካ ፍላጎት በመጨፍለቅ ላይ የተመሰረተ ሳይሆን በሶስቱ ሀገራት መካከለ ሰላም እንዲሰፍንና ግጭትን ለመከላከል የተደረገ ነው። ከዚህ ቀደም በአገራቱ መካከለ የነበሩ ግጭቶች የእውነት ከአገራቱ ፍላጎት የመነጨ ሳይሆን በውጭ ኃይላት የተቀየሰ ነበር። የሀገራቱ ስምምነት በቀጠናው ያለንን የበላይነትና ተሰሚነት ያሳጣናል የሚል ስጋት ያደረባቸው ኢምፔሪያሊስት ኃይሎች ስምምነቱ እንዳይሳካና የቀጠናው ሀገራት እንደቀደመው ጊዜ ሁሉ በግጭት እንዲታመሱ እርዳታቸውን ጠባቂ እንዲሆኑ ነው የሚፈልጉት ሲሉ ፕሮፌሰሩና የፖለቲካ አማካሪው ይገልጻሉ። This has frightened the center of imperialist forces, seeing that this is an embryo. If developed, ስምምነቱ ሊያመጣው የሚችለው ተጽዕኖ የኢምፔሪያሊስት ኃይሎችን አስፈርቷቸዋል። ቀጠናው የሚያድግ ከሆነም ከኛ ተቃራኒ መሆኑ አይቀርም የሚል ስጋትም ገብቷቸዋል። መቼም ቢሆን ከነርሱ ተቃራኒ እንድንሆን አይፈልጉም። ባለፉት በርካታ 10 አመታት ትልቁ የምስራቅ አፍሪካ ቀጠና በእነሱ ስትራቴጂ ነበር የሚመረው። ይህ የእነሱ ስትራቴጂም ከፋፍሎ መግዛት እንደፈለጉ ጣልቃ መግባት ላይ ተመሰረተ ነው። is to divide the rule, intervene in favor of the other. የአፍሪካ ቀንድን አካባቢ እንደቀደመው ጊዜ መዘወር የሚፈልጉት ጀረጅሞቹ የቀድሞ ቅኝ ገዢዎች ሶስቱ ሀገራት የጀመሩትን ጉዞ ለማደናቀፍ በብሔርና በማንነት የተደራጁ ቡድኖችን በመደገፍ የተንቀሳቀሱ እንደሆነም በውይይቱ ላይ ተነስቷል። በሰሜኑ የኢትዮጵያ ክፍል የተደረገ ያለው ጦርነት የዚሁ ማሳያ እንደሆነ ያመላከቱት ተወያዮቹ የምስራቅ አፍሪካ ህዝቦች በአንድነት መቆም እንዳለባቸውም ጠቁመዋል።